ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የግንቦት 19 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል ብልጽግና ከፋኖ ጋር እደራደራለሁ የሚል ውሳኔ ማሳለፉ ተሰምቷል አጭበርባሪው ኃይል የደረሰበትን ውሳኔ በስፋት ዳሰነዋል የአማራ ፋኖ ጎንደር እዝ ብልጽግና በፋኖ ስም አደራጅቶ ለዝርፊያ ባሰማራቸው ታጣቂዎች ጉዳይ የማስጠንቀቂያ ጥሪ አስተላልፏል ብዙ ወደ ትላልቅ ከተሞች ለምን መግባት እንዳልቻለ ገልጿል የብልጽግና ቡድን የሚመራት ኢትዮጵያ አጠቃላይ የውጭና የሀገር ውስጥ ብድር ከ65 ሶስት ቢሊዮን ዶላር ማለፉ ታውቋል በጎንደር ግዛት የፋኖ ሰራዊት እየወሰደው ያለው ጠንካራ እርምጃ መቀጠሉን የጉና ክፍለ ጦር አስታውቋል ክፍለ ጦሩ አባት የፋኖ አመራር ነው በሚል በአብይ ሰራዊት ስለታገተው የአምስት ዓመት ህጻንም መረጃ ሰጥቷል ቀስስ በላይ ቃሊት የሚወርዱበትን ውሳኔ ለመስጠት የመጨረሻ ተለዋጭ ቀጠሮ ተሰጥቷል አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑ ነው ቤተሰብ ይሁኑ Thank you ብልጽግና ከፋኖ ጋር እደራደራለው የሚል ውሳኔ እንዳሳለፈ እየተዘገበ ነው የብልጽግናው አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት አማራንና የአማራ ህልውና ታጋይ የሆነውን ፋኖን ሳላጠፋ አላቆምም ሲል መሰንበቱ ይታወቃል አሁን ላይ ግን የፋኖ ክንድ ሲበረታበትና አለም አቀፍ ጫናዎች ሲያይሉ ብልጽግና ለመደራደር እየተዘጋጀ መሆኑን የሚጠቁሙ መረጃዎች እየወጡ ነው ኢትዮኔውስ አገኘሁት ያለውን መረጃ ዋቢ አድርገው እንደዘገበው አብይ አህመድ ከፋኖ ጋር እደራደራለው እያሉ ነው ይሁን እንጂ ድርድሩ በክልላዊ አጀንዳዎች ላይ ብቻ ይደረጋል ተብሏል ከ ከመደረጉ በፊት በሚቀጥለው አንድ ሳምንት መጠነ ሰፊ ዘመቻ በማድረግ ሙሉ በሙሉ የፋኖን ሀይል ማዛባት ይገባል የሚል ሀሳብም በብልጽግናው መንደር እንዳለ ዘገባው አመልክቷል ለዚህም እስከ 9 ሺህ የሚሆን አዲስ ሀይል ከኦሮሚያ ክልል ና ከሌሎች የኢትዮጵያ አካባቢዎች ወደ አማራ ክልል እንዲገባ እየተደረገ ነው የአየርና የምድር ጭፍጨፋውም ተጠናክሮ ይቀጥላል ተብሏል በዚህም ፋኖ መሬት ላይ ከተመታ ከሰኔ አንድ ጀምሮ ድርድር መጀመር ትችላላቸው የሚል መመሪያ ማውጣቱን ነው ዘገባው ያመለክተው የሚያገዛዙ ና መሪው አብይ አህመድ ለአማራ ህዝብ ያላቸውን ጥላቻና ንቀት ያሳዩበት ነው የአማራ ፋኖ እየታገለ ያለው ከአረጋ ከበደ ጋር ለመደራደርም ሆነ የክልል ስልጣን ለማግኘት እንዳልሆነ እያወቁም ይህን ማቀዳቸው ነው የተነገረው ታዲያ ክልላዊም ሀገራዊም አጀንዳዎችን የያዘው ፋኖ ይጥሪ በይፋ ሲቀርብ የሚሰጠው ምላሽ ተጠባቂ ነው ይበንድ እንዳለ በአዲስ አበባ የሚገኙ የአማራ ብልጽግና የፌዴራል ተሿሚዎች በአስቸኳይ ወደ ግንባር እንዲዘምቱ ታዘዋል ከዛሬ ግንቦት 19 ቀን 2016 ዓ ም ከሰዓት ጀምሮ በባህር ዳር ግንዛቤ ከተፈጠረ በኋላ ወደ ትውልድ አካባቢያቸው ሂደው ከፋኖ ጋር የሚደረገውን ውጊያ እንዲሳተፉ ይደረጋል ተብሏል በዚህ ዘመቻ ሰበብ ፈጥሮ የሚቀሩ ካሉ በጽንፈኝነት ይፈረጃሉም ተብሏል ለሚቀጥሉት አስር ቀናት ወሳኝ ዘመቻ አደርጋሉ ያለው ብልጽግና ለዚህ ደግሞ በፌዴራል ደረጃ ያሉ ባለስልጣናት እንዲዘምቱ አስገድዷል ይህን ካላደረጉም እርምጃ ይወሰድባቸዋል ተብሏል በሌላ በኩል ቁጥራቸው ሶስት ሺ ይሆናሉ የተባሉ የህወት ታጣቂዎች ካላማት አየር ማረፊያ በስተ ምዕራብ የሚገኙ ተራራማ ስፍራዎችን ይዘዋል ትናንት ግንቦት 19 ቀን 2016 ዓ ም ከረፋዷ አራሳት ተኩል ጀምሮ ከአየር ማረፊያ ተነስተው ቅልሻ ያለም አካባቢ ሰፍረዋል ታጣቂዎች ዲሽቃ ሞርተር ና ሌሎች የቡድን መሳሪያዎች ሲጋጓጉዙ ታይተዋል ጌታቸው ረዳ ታጣቂዎችን እያስወጣን ነው ሲሉ መግለጫ ከሰጡ በኋላ ነው የህዋት ታጣቂዎች ወደ ቆቦ ና ላስታ ተራሮች አቅጣጫ መንቀሳቀስ የጀመሩት ይላል የመረጃ ምንጮቹ የአማራ ፋኖ ጎንደር እዝ ብልጽግና በፋኖ ስም አደራጅቶ ለዝርፊያ ባሰማራቸው ታጣቂዎች ጉዳይ የማስጠንቀቂያ ጥሪ አስተላለፈ የአማራ ፋኖ ጎንደር እዝ ወቅታዊ ጉዳይን አስመልክቶ በሰጠው መግለጫ የብልጽግና ቡድን ፋኖ በሚል ስም ያደራጀው ዘራፊ ታጣቂዎች ከፍተኛ አደጋ መፍጠራቸው እንዳሳሰበው ገልጿል ብዙ በመግለጫው የአማራ ፋኖ በተቆጣጠራቸው የአማራ ግዛቶች የራሱን ስቪል አስተዳደር ዘርግቶ ከእናትና አባቶች በወረሰው ሀገር በቀል የስነ መንግስት ስርአት እያስተዳደረ ይገኛል ብሏል በጎንደር ክፍለ ሀገር ውስጥ በሚገኙ አምስት ዞኖች ስር የሚጠቃለሉ ወረዳዎች የወረዳ ከተሞችም በአማራ ፋኖ ጎንደር እስር መሆናቸውን አስታውሰዋል በእነዚህ ቀጠናዎች ያለውን ማህበረሰብ እያስታረቀ እየዳኘ መቅጣት ያለበትን እየቀጣ ማህበረሰቡ ለዘመናት የናፈቀውን ማህበራዊ ረፍት ጭላንጭል እያሳየ እንደሚገኝም እዙ ገልጿል ይሁን እንጂ የህዝብ ጥግግታቸው ከፍተኛ የሆኑ ከተሞች ላይ ጦርነት ማድረግ የማህበረሰቡን ሰቆቃ መጨመር እንደሆነ ከተሞክሯችን ስለተረዳን አስፈላጊ ግዳጅ ከሌለ በስተቀር የዞን ከተሞችንና ከፍተኛ የተሽከርካሪ ፍሰት ያለባቸውን ጎዳናዎች ለጊዜው ከጦርነት ነጻ ቀጠና አድርገው መቷቸውንም መግለጫው አስፍሯል በመሆኑም እነዚህ ነጻ ቀጠናዎች ራሱን የኢትዮጵያ መከላከያ ኃይል ብሎ በሚጠራ አሸባሪ ኃይል ላይና ሌሎች የስርአቱ አገልጋይ ታጣቂዎች መሸሸጊያ ሆነዋል ብሏል መግለጫው ድሮንም የአማራን ህዝብ ማህበራዊ ረፍት የማይፈልግ ይህ ገዳይ ቡድን ለጊዜው በእኛ ይሁንታ በተሸሸገባቸው አካባቢዎች በተለይ ጎንደር ከተማ ባህር ዳር ጎንደር ደብረታቦር መስመር ከደብረታቦር ወልዲያ መስመር ከጎንደር መተማ መስመር ከጎንደር ደባርቅ መስመሮች በከባድ መሳሪያ የታገዘ ዘረፋ እየፈጸመ እንደሆነ ማረጋገጥ ችለናል ብሏል በመሆኑም አ ፋኖ ጎንደር እዝ የጥሪ መልእክትና ማስጠንቀቂያውን አስተላልፏል የአማራ ፋኖ ጎንደር እዝ የአማራ ህዝብ ስቃይና እንግልት ደካማ ጎናችን በመሆኑና የግፍና መከራ ያጎበጠው ህዝብ ሳይንገላታ ስርአቱን የምናፈርስበትን ዘዴ ከከተማ ውጭ በሚደረግ ትግል ነው ብለን ስለምናምን እንጂ ከተሞች ጋር ገብቶ መዋጋት ቀላል እንደሆነም ሁሉም ያውቃል ብሏል እኛ ለአጭር ሰዓት ለተልኮ ከተማ በምንገባበት ወቅት እንኳን በሰባ አስባቡ የሚገደለውን ንጹሀን እናንተ ታውቃላችሁ ብሏል ዙ ይሆኖ እያለ በግድ አልደገፋችሁኝ በሚል የበቀል ሜት በመነሳሳት መንግስት ያሰማራው ዘራራ ቡድን በፋኖ ስም ተደራጅቶ እንዲዘርፋችሁ መደረጉን ስንሰማ በህዝባችን ጊዜና ዘመን የማይሽረው መከራ የቆሰለው ልባችን ክፉኛ መርቅዟል ሲልም አክሏል በመሆኑም መከራው የሚያበቃው ስርአቱ ሲነቀል መሆኑን በመረዳት ህዝቡ ለትግሉ አጋርነቱን እንዲቀጥል ጥሪ አቅርበዋል በተጨማሪም ዘረፋ ላይ የተሰማሩ አገዛዙ ታጣቂዎች ለህዝብ ማምለጥ እንደማይቻል አምነው በንሳ የማይጸዱ ከሆነ ያለቆቻቸው ጣፈንታ እንደሚጠብቃቸው እዙ አስጠንቅቋል በሲቪል አመራርም ሆነ በወታደራዊ አመራር ስርዓቱን እያገለገሉ የሚገኙ ግለሰቦች ልጆች ና የቅርብ ዘመዶች ደግሞ ለጊዜው በብዙ ጥቅማ ጥቅም ተታለው የታሪክ ተወቃሽና ተጠያቂ እንዳይሆኑ እዙ አሳስበዋል ፋኖነት ከራስ ክብርና ጥቅም በላይ የህዝብን ክብርና ጥቅም የማስቀደም እኔ የምከብረው ና የምጠቀመው የህዝብ የህልውና ሲከበርና ና ህጻነቱ ሲረጋገጥ ነው ብሎ ማመን ሆኖ ሳለ በፋኖ ስም የምታጭበረብሩ ህዝባችን ላይ የቀን ሰው የሌሊት አውሬ የሆናችሁ አጀንዳ ያላችሁ ሆናችሁ አጀንዳ የሌላችሁ ለጊዜው ያልታወቃችሁ የመሰላችሁ ከጠላት በላይ ጠላት የሆናችሁ ትንሽ ግለሰቦች የቤት ስራችንን ጨርሰ ወደ እናንተ የተመለስን ቀን የኢትዮጵያ ምድር እናንተን አትደብቅም ሲልም መግለጫው በጥብቅ ማስጠንቀቂያውን አስተላልፏል የብልጽግና ቡድን የሚመራት ኢትዮጵያ አጠቃላይ የውጭና የአገር ውስጥ ብድር ከ65 ቢሊዮን ዶላር ማለፉ ተዘገበ ብድር ፍለጋ በአብይ አህመድ ትእዛዝ የውጭ አገር ስብሰባዎች ላይ ሁሉ ደጅ የሚጠኑት አህመድ ሽደ የሚመሩት የገንዘብ ሚኒስተር ከአምስት ቀናት በፊት ግንቦት 14 ቀን 2016 ዓ ምት የዘጠኝ ወራት እቅድ አፈጻጸሙን ለህዝብ ተወካዮች ምክር ቤት የፕላን በጀት ና ፋይናንስ ጉዳዮች ቋሚ ኮሚቴ አቅርበዋል የሚኒስቴር መስሪያ ቤቱ ባለፉት ዘጠኝ ወራት ከፊስካል ና ታክስ ፖሊሲዎች ከመንግስት ገቢና ወጪ አፈጻጸም ከውጭ ሀብት ማሰባሰብ አንጻ አንጻር የተሰሩ ስራዎችን ያካተተ እንደነበር ታውቋል የኢትዮጵያ የእዳ ሁኔታም በሚኒስትር መስሪያ ቤቱ የእቅድ አፈጻጸም ላይ ተካቶ ለቋሚ ኮሚቴው ቀርበዋል ቢቢሲ ተመለከትኳቸው ያለው የእቅድ አፈጻጸም ሰነድ መሰረት የኢትዮጵያ አጠቃላይ የውጭና የአገር ውስጥ ብድር 657 ቢሊዮን ዶላር እንደሆነ ያመላክታል የአገሪቱ የውጭ ብድር ከጠቅላላ የአገር ውስጥ ምርት ወይም ጂዲፒ ያለው ጥምርታ 174 በመቶ ይሆናል ተብሏል በ2016 ዓ የውጭ ብድር ካለፈው ዓመት የውጭ ብድር ጋር ሲነጻጸር የግማሽ ቢሊዮን ዶላር ብልጫ እንዳለው እንደሚያደርገውም ተዘግቧል 2015 ዓ ም የነበረው የኢትዮጵያ የውጭ ብድር 278 ቢሊዮን ዶላር ሲሆን በተያዙ ዓመት ደግሞ የአገሪቱ ብድር ወደ 284 ቢሊዮን ዶላር ከፍ ብሏል የገንዘብ ሚኒስቴር ባለፉት ዘጠኝ ወራት ለሀገር ውስጥና ለውጭ ዕዳ 1117 ቢሊዮን ብር ለመክፈል በእቅር ተይዞ የተፈጸመው ክፍያ 65 ቢሊዮን ብር ብቻ መሆኑን በሰነዱ ላይ አመላክቷል በተጨማሪም ከቻይና ና ሌሎች አበዳሪዎች ጋር በተደረገ ድርድር የዕዳ ክፍያዎች እንዲራዘሙ መደረጉን ሚኒስቴር መስሪያ ቤቱ ለቋሚ ኮሚቴው ያቀረበው ሰነድ ያሳያል ሁለት አመት የብድር ክፍያ እፎይታ መገኘቱን የጠቀሰው ገንዘብ ሚኒስቴር መከፈል የነበረበት 14 ቢሊዮን ዶላር መራዘሙን 049 ቢሊዮን ዶላር በድርድር ሂደቱ ላይ መሆኑን አመላክቷል የሀገሪቱን ኢኮኖሚ ለቡድናዊ የስልጣን መጠበቂያ እያደቀቀ ያለው የብልጽግና ኃይል ህዋት ጋር ተስማምቻለሁ በሚል ሰበብ ባክቶለት የነበረው የዓለም አቀፍ የገንዘብ ተቋም ብድር በተደጋጋሚ እየከሸፈበት መሆኑ አስደንግጦታል አሁን ራሱ አገዛዙ ባመነው ብቻ እንኳን የብድር ዕዳ እየጨመረ መጥቷል በጎንደር ግዛት የፋኖ ሰራዊት እየወሰደ ያለውን ጠንካራ እርምጃ መቀጠሉን የጉና ክፍለ ጦር አስታወቀ የአማራ ፋኖ በጎንደር ሰሞኑን ከፍተኛ የተባለውን ውጊያ እያካሄደ ሲሆን አገዛዙ ሰራዊትም ለቁጥር በሚያዳግት ሁኔታ ሙትና ቁስለኛ ሆኖ የተረፈው ደግሞ እየፈረጠጠ ይገኛል የፋኖ ሰራዊት ከአገዛዙ አፈና አስለቅቆ የተቆጣጠራቸውን አካባቢዎች በጊዜያዊ መንግስታዊ አስተዳደር መዋቅር እየዘረጋ ሲሆን በቀጣይ ወደ ዞን ከተሞች የሚደረጉ ግስጋሴዎችን አስመልክቶ የህዝብን ደህንነት ያስጠበቁ ስልቶችን እየነደፈ ይገኛል ትናንትናና ዛሬ በተደረጉ ውጊያዎችም የፋኖ ጦር በድል ግስጋሴውን ቀጥሏል የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ምህረት አሳዬ በስልክ በሰጠው ቃል ሰሞኑን በተደራጀ ና በተቀናጀ ሁኔታ እየወሰዱት ያለው እርምጃ ለብልጽግና ሰራዊት ውድቀትን የሚያፋጥን ሆኗል ብሏል ሰሞኑን የጉና ክፍለ ጦር ከሜጀር ጀኔራል ውባንታ ባተ ክፍለ ጦር የፋኖ ሰራዊት ጋር በጥምረትና ና በመናበብ የተፈጸመውን ጀብዱ ያነሳው ፋኖ ምህረት አርብ ገበያ ከተቆጣጠሩ በኋላ ከበላይ አመራሮች ጋር በመምከር ስለተወሰዱ ቀጣይ እርምጃዎችም አንስቷል ወሎ ከሸዋ ከጎ ጃም ጋር ያለው የአንድ ተቋም ምስረታ ሂደት የመጨረሻ ምዕራፍ ላይ እንደሚገኝም የክፍለ ጦሩ ህዝብ ግንኙነት ኃላፊ አስረድቷል ፋኖ ምህረት ተስፋ የቆረጠው የብልጽግና ቡድን ሰራዊትም ፋኖ አመራሮች እንዲሁም ሰራዊት ቤተሰቦችን ማሰቃየቱን ቀጥሏል ብሏል ተስፋ የቆረጠ ቡድን የአምስት አመት ህጻንን ሳይቀር አባት ፋኖ ነው በሚል በእስርና ባፈና እያንገላታ እንደሆነ ና ይህንን የሚመሩ ባንዳ የብልጽግና የዞንና የወረዳ አመራሮች መለይታቸውንም ፋኖ ምህረት ገልጿል ቀሲስ በላይ ቃልቲ እስር ቤት እንዲወርዱ ለመወሰን አንድ የመጨረሻ ተለዋጭ ቀጠሮ ተሰጠ ሚሊዮን ዶላሮችን በማጭበርበር ተጠርጥረው በታሰሩት የቀድሞ የቤተ ክነት ከፍተኛ ኃላፊ በነ በላይ መኮንን የቀረበውን የዋስትና ጥያቄ የፌዴራል ከፍተኛ ፍርድ ቤት ውድቅ አድርጓል በነ በላይ መኮንን አቃበ ህግ በመሠረተው ክስ ላይ ጠበቆቻቸው ያቀረቡት የአቃበ ህግ የክስ መቃወሚያ በፌዴራል ከፍተኛ ፍርድ ቤት ዛሬ ብይን ተሰጥቷል የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት ዛሬ በአዲስ አበባ ከተማ ባስቻለው ችሎት የተከሳሾቹ የሚሊዮን በላይ መኮንን ጠበቆች ከዚህ በፊት ያቀረቡት የዋስትና መብት ጥያቄን ውድቅ አድርጎታል ችሎቱ በሰጠው ብይን መሰረት ተጠርጣሪዎቹ የተከሰሱበት አዋጅ ከ አመት በላይ የሚያሳስር ከባድ ፍርድ የሚያስከትል በመሆኑ ጉዳቸውን በማረሚያ ቤት ሆነው ይከታተሉ ብሏል ፍርድ ነቀሴስ በላይ ወደ ቃሌቲ ማረሚያ ቤት የመውረዳቸውን ትእዛዝ ለማስተላለፍ ግን አንድ መጨረሻ ያለውን ተለዋጭ ቀጠሮ ሰጥቷል ቃላፍ ቀሲስ በላይ መኮንን ያለፈው መያዝያ ወር መጀመሪያ ላይ የአፍሪካ ህብረት ጊቢ ውስጥ በሚገኘው ኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብ ከህብረቱ የክፍያ ሰነድ ጋር ተ ተመሳስለው የተዘጋጁ በተባሉ ሀሰተኛ ሰነዶች በመጠቀም ከ6 ሚሊዮን ዶላር በላይ ከህብረቱ የባንክ ሂሳብ ወደ ሌላ ሂሳብ ለማዘዋወር ሲሞክሩ ተገኝተዋል በሚል በቁጥጥር ስር መዋላቸው ይታወሳል አድማጭ ተመልካቾቻችን የሰአቱ የረውሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም